የአውሮፓ ዋንጫ የማጣሪያ ጨዋታዎች መደረግ ጀምረዋል። ትላንትናም እንደዚሁ የተደረጉ የተለያዩ ጨዋታዎች አሉ። ክርስቲያኖ ሮናልዶ በወንዶች እግር ኳስ ታሪክ ለብሔራዊ ቡድን ብዙ ጨዋታዎችን ያደረገ ቀዳሚው ተጫዋች ሆኗል። ትላንትና ለፖርቹጋል 197ኛ ጊዜ ተሰልፎ ተጫውቷልና ጎሎችን አስቆጥሯል። ሁለት ጎሎች አስቆጥሯል። ሃሪኬን ደግሞ በዌይን ሩኒ ላለፉት 8 አመታት ተይዞ የነበረውን የእንግሊዝ ብሔራዊ ቡድን የምንጊዜም ከፍተኛ ጎል አስቆጣሪነትን እንደዚሁ ነጥቆታል ወይም ያን ክብረ ወሰን አሻሽሏል። ሊዮኔል ሜሲም ትላንትና ማለት ለይከብዳል ጥቂት ከጥቂት ሰዓታት አስቀድሞ በተደረገ የወዳጅነት ጨዋታ አርጀንቲናና ፓናማ ባደረጉት ጨዋታ ላይ እንደዚሁ እርሱም ተሰልፎ ተጫውቶ ጎል አስቆጥሯል። እና በርካታ ጨዋታዎች ተደርገው ነበር። እነርሱንም ለማሳተፍ ሞክራለን። ዛሬም የሚደረጉ የአውሮፓ ዋንጫ የማጣሪያ ጨዋታዎች አሉ። ፈረንሳይ ትጫወታለች ዛሬ። ከዚህ ጨዋታ አስቀድሞ የፈረንሳይ ብሔራዊ ቡድን በብዙ ውጥንቅጥ ውስጥ ነው የሚገኘው። በተለይ ደግሞ የኪሊያን ኢምባፔን አምበልነት ተከትሎ እርሱንም ጉዳይ ለማሳተፍ ሞክራለን። የተለያዩ አጫጭር ጉዳዮችንም እናነሳለን። ባየር ሙኒክ አሰልጣኙን አሰናብቷል። ዩሊያን ናግልስማንን ገና 35 አመቱ ስለሆነ አንቱ ማለት ይከብዳል። ማኑኤል ኑዌር የቡድኑ ግብ ጠባቂ ታላቁም ጭምር ነውና አዲስ አሰልጣኝ መሾሙም እንደዚሁ ታውቋል። የሰንብቱ ምክንያት ምንድነው? አዲሱ አሰልጣኝ ማን ነው የሚለውን ነገር እንደዚሁ ለማሳተፍ ሞክራለን። ከዛ ውጭ ከማንቸስተር ዩናይትድ ግዥም ጋር በተያያዘ አዳዲስ ነገሮች እየተሰሙ ነው የሚገኙት። የዚህ የማንቸስተር ዩናይትድ ግዢ ምናልባት መልኩን እየቀያየረ ወይም ደግሞ ብዙ ጥፋቶች ኖረውት ለቀጣይ ሳምንታት ሊዘልቅ የሚችል አይነት እንደሆነ መጠበቅ ይቻላል። ያሉትን አዳዲስ ነገሮችም እንደዚሁ ለማንሳት እንሞክራለን። የእንግሊዝ ፕሪሚየር ሊግ የወሩ እጩዎችም እንደዚሁ ይፋ ተደርገዋል። እነማን ናቸው የሚለውንም ነገር እንደዚሁ ለማንሳት እንሞክራለን። የአውሮፓ እግር ኳስ ማህበራት ህብረት ባርሴሎና ላይ ምርመራ መጀመሩን አስታውቋል። ከሰሞኑ የስፔን አቃቢያነ ህጎች ከዚህ የባርሴሎና የሙስና ጉዳይ በተመለከተ ጉዳዩን ይዘውት ወደ መደበኛ ፍርድ ቤት ሊወስዱት እንግዲህ ሂደት ላይ እንደሆኑ ይታወቃል። አሁን ደግሞ የአውሮፓ እግር ኳስ ማህበራት ህብረት ጉዳዩን እየተከታተለው ይገኛል። እና ባርሴሎና ምናልባት መልካም ያልሆኑ ነገሮች እየመጡበት ይገኛሉ። እኛ እነዚህ እናነሳለን። አድማጮች ከወዲሁ ያደረጉት እንዳሉት ሁሉ ሀሳብ አስተያየቶቻቸውና ጥያቄዎቻቸውን ሲልኩልን እሱንም መልሰን እናነሳለን። ከሀገር ውስጥ ጉዳዮች እንጀምር። ኢትዮጵያ ብሔራዊ ቡድን ለ2023ቱ የኮት ዲቯር አፍሪካ ዋንጫ ለማለፍ የማጣሪያ አራተኛ ምድብ ሶስተኛ ጨዋታውን ነው ዛሬ ምሽት 5:30 ላይ ወይም ለኩለ ሌሊት በተጠጋ ጊዜ ላይ ካዛብላንካ በንጉስ መሐመድ አምስተኛ ስቴዲየም ከጊኒ ብሔራዊ ቡድን ጋር የሚያደርገው በእርግጥ በዛሬው ጨዋታ እንደ ባለሜዳ ተደርጎ የሚቆጠረው የጊኒ ብሔራዊ ቡድን ነው። ምክንያቱም ልክ እንደኛ ሁሉ ጊኒም የካፍን ስታንዳርድ የሚያሟላ ሜዳ ስለሌላት ብሔራዊ ቡድኗ ከሜዳ ውጭ በሌላ ሀገር ላይ እንዲጫወት ካፍ ከወሰነባቸው ሀገራት መካከል አንዷ ናትና በዚህም የተነሳ እንግዲህ ብሔራዊ ቡድኗ በሞሮኮ ላይ መጫወት መምረጡን ተከትሎ ልክ እንደ ኢትዮጵያ ጨዋታው እዛው ሞሮኮ ላይ ነው የሚደረገው። የኢትዮጵያ ብሔራዊ ቡድን እንግዲህ ምድቡን ከሁለት ጨዋታዎች 3.1 ጎል ይዞ እየመራ እንደሆነ ይታወቃል። በተለይ ደግሞ ሶስቱን ነጥብ ያሳካበት የመጨረሻው ወይም ሁለተኛው የምድብ ጨዋታ ግብፅን ያሸነፈበት ጨዋታ በቅርብ ዓመታት ካየናቸው ጨዋታዎች የተለዩ ብለን ልንጠራቸው ከምንችላቸው ተርታ የሚሰለፍ በጣም አስደናቂ የሚባል እንቅስቃሴን በጣም አስደናቂ የሚባል የቡድንም ሆነ የግል እንቅስቃሴን ከተጫዋቾቻችን የተመለከትንበት እንደዚሁም ደግሞ አሰልጣኝ ውበቱ አባተም በዚህ በጨዋታ አቀራረብ ተሰናባቹ የግብጽ ብሔራዊ ቡድን አሰልጣኝ ኢሃብ ጋላል በእጅጉ ተሽለው የታዩበት እንደነበረ የምናስታውሰው ነው። እና ደግሞ ሁላችንም በጨዋታው ሂደት ውስጥ ጨዋታም ደግሞ ከተጠናቀቀ በኋላ የፈጠረብንን የደስታ ስሜት እናስታውሳለና በዛ ድል ምክንያት እንግዲህ ኢትዮጵያ ብሔራዊ ቡድን ምድቡን እየመራ ነው የሚገኘው። ያንን ጨዋታ ላይ የታየውን አስደናቂነት አስቀጥሎ ከስድስተኛውና ሰባተኛው የአፍሪካ ዋንጫ ማለትም እንግዲህ ከ1960ና 62 በኋላ በተከታታይ የአፍሪካ ዋንጫ ውድድሮች ላይ ለመካፈል የሚደረግ ጥረት አካል ነው እንግዲህ የዛሬው ጨዋታ። አሰልጣኝ ውበቱ አባተ ከጊኒ ጋር ለሚያደርጉት ሁለት ጨዋታዎች እንግዲህ 23 ተጫዋቾችን ጠርተው ላለፉት ቀናት ዝግጅት ሲያደርጉ እንደነበረም እንደዚሁ እናስታውሳለን። እና ከጠሯቸው ተጫዋቾች መካከል ሁለት ተጫዋቾች በጉዳት ምክንያት አስቀድሞ ከስብስቡ ውጭ መሆናቸውም እንደዚሁ የሚታወስ ነው። በአቡበከር ነስር ለማሚሎዲ ሰንዳውንስ የሚጫወተው አጥቂ
አስቀድሞ በገጠመው ጉዳት ምክንያት እንግዲህ ወደ ስብስቡ ይቀላቀላል ተብሎ ሲጠበቅ ከጉዳት ሙሉ ለሙሉ ማገገም አለመቻሉን ተከትሎ እንግዲህ በርሱ ምትክ የኢትዮጵያ መድኑ ከኪቲካ ጅማ እንደተጠራ እናስታውሳለን። በይገዙ ቦካለ ደግሞ ወደ ብሔራዊ ቡድን ተቀላቅሎ ነበር፣ ለምምድ እየሰራ ነበር። ግን በለምምድ መሃል ባጋጠመው የጉልበት ጉዳት ምክንያት እንግዲህ እሱም ተቀንሶ በርሱ ምትክ ቸርነት ጉግሳ ከቅዱስ ጊዮርጊስ እንደተጠራ እንደዚሁ የሚታወስ ነው። ሰኞ ምሽት ወደ ሞሮኮ ካቀኑ በኋላ ዋሌዎቹ ኢዶ አንፋ ሆቴል በማረፍ አርቢዛዊ ስቴዲየም ዝግጅት እያደረጉ ነው የሚገኙት። እና በአጠቃላይ በዝግጅታቸው መልካም ይባል መንፈስ እንዳለ ቡድኑን በጥሩ ሁኔታ እንደተዋሃደ እንግዲህ አሰልጣኙ በተዋባተ ትላንትና በነበራቸው መግለጫ ላይ ተናግረዋል። ትላንትና እንግዲህ አሰልጣኙና የቡድኑ አምበል ሽመልስ በቀለ አጠቃላይ ስለ ዝግጅታቸው እንደዚሁም ደግሞ ስለ ነገው ጨዋታ ስለ ተጋጣሚያቸው አስመልክቶ የቀድሞ ጨዋታ መግለጫ ነበራቸው። ከዛ ባሻገር ከጋዜጠኞችም የተለያዩ ጥያቄዎች ተነስተውላቸዋል። የሰጧቸው መላሾች አሉ። በተለይ ደግሞ አሰልጣኙ በተዋባተ አጠቃላይ ዝግጅታቸውን አስመልክተው እንደዚሁም ደግሞ ስለ ተጋጣሚያቸው በምን ያክል መጠን እንደገመገሙት እስካሁን ድረስ ያለው ዝግጅታቸውና ሞሮኮ ከመጡስ በኋላ ያላቸው ቆይታ ምን ይመስላል የሚለውን ነገር እንደዚሁ ትላንትና ከሰጡት መግለጫ ላይ የተወሰነውን ሰምተን እንመለስ። መልካም ወቸሉ ከቲሙ ጋር ፕላስ ከሜዳ ጋር በተያያዘ እንደዚሁ ከዝናብ ጋር በተያያዘ የሜዳ ችግርም ነበረብና ብዙ ችግሮች ነበሩ። ግን ደስ የሚለው ነገር ተክተን የጠራናቸውም ልጆች ሆኑ ነባሮቹ ልጆች እያሳዩ ያለው ተነሳሽነት ትልቅ ነው። እንዳየው ከሩዋንዳ ጋር ያደረግነው ጨዋታ ላይ ቲማችን አብዛኛውን ፐርሰንት ለማየት ሞክረናልና ጥሩ ነገር ነው የነበረን። ከጉዞ ጋር በተያያዘም እንዳልከው አድካሚ ጉዞ ነው ያደረግነው። ከ24 ሰዓት በላይ ጉዞ ነው ያሳለፍነው። አንድ ለመምድም እንደዚሁ ጉዞ ምክንያት መስራት አልቻለም። ግን ትናንትና ደግሞ ሜዳ ላይ የነበረውን የልጆች ተነሳሽነት ስታይ በጨዋታው ሙሉ በሙሉ ዝግጁ እንደሆኑ ነው ያየሁት። ሁለተኛው የጠየቀኝ ነገር ከስኳድ አንፃር እነሱ የኛን ቡድን እንዳዩት ነግረኛልና ይሄ የትኛውን ቡድን የሚያደርገው ነው? የምትጋጠመውን ቡድን በጥልቀት ድሎቹ ካሉ ለማየት ሞክራለ። እኛም ለመመልከት ሞክረናል የነሱ ጨዋታዎች፣ ግን በቅርብ ያደረጉ ጨዋታዎችን ለማግኘት አልቻልንም። የቀደሙ ጨዋታዎቻቸውን አይተናል። ምናልባት ከቀደሙ ቡድናቸው ጋራ የተወሰኑ እነሱም ጋር አራት ምናምን ገደማ ተጫዋቾች አፍሪካ ዋንጫ ላይ ከነበሩ ተሰላፊዎች ውስጥ በሌሎች ልጆች እንደተኩ አይተናል። በዞሮ ዞሮ እነሱ ማወቁ የሚጠቅምህ ነገር አለ። ግን ለዚህ ጨዋታ የምታደርገው ዝግጅት እና በዕለቱ ይዘው የምትቀርበው ነገር ነው ውጤትን የሚወስነው። ጥሩ መንፈስ ላይ ስለሆነ ያለ ነው። ጥሩ ነገር ይገጥመናል ብዬ አስባለሁ። እንግዲህ አሰልጣኙን እንደሰማናቸው ቡድኑን የጊኒ ብሔራዊ ቡድንን ከዚህ ቀደም በነበሩ ጨዋታዎቹ ለመገምገም እንደሞከሩ፣ ግን ደግሞ የቅርብ ጨዋታዎቹን አስመልክቶ አሁን ላይ ያለውን ስብስብ በምን አይነት አቋም ላይ ይገኛል የሚለውን ነገር እንግዲህ መረጃ ማግኘት እንዳልቻሉም እንደዚሁ ሲያነሱ ነበር። አጠቃላይ ደግሞ ቡድን በራሳቸው በኩልም ደግሞ ያለው ዝግጅት ጥቂት ፈተናዎች ደግሞ ቢኖሩትም የነ ፈተና ተቋቁሞ እንግዲህ ቡድናቸው ጥሩ መንፈስ ላይ ስለሚገኝ ጥሩ ነገር እንደሚገጥመን ጥሩ ውጤት እንደምናመጣ እምነት አለኝ የሚል ነገር እንደዚሁ አንስተዋል። ትላንትና የነበረው መግለጫ እና ደግሞ መረጃውንም ድምፁን ደግሞ ያደረሰን የሙያ ባልደረባችን የሶከር ኢትዮጵያ ሚካኤል ለገሰ እዛ ሞሮኮ ነው የሚገኘው እና እርሱን ማመስገን እፈልጋለሁ። የቡድኑ አምበል ሽመልስ በቀለ በበኩሉ ከስብስቡ ከዚህ በፊት በተሻለ በጥሩ ሁኔታ ላይ እንደሚገኝ አንስቶ እዚህም እንግዲህ እዛ ሞሮኮ የተገኙት ነጥቦቹን ለማሳካት እንደሆነ እና ደግሞ ይህንንም ደግሞ ለማድረግ በአጠቃላይ በአሰልጣኝ ቡድን አባላቱም እንደገና ደግሞ በተጫዋቾቹም ሙሉ እምነት እንዳለውም እንደዚሁ ተናግሯል። ከዛ ባሻገር ስለ ናቢ ኬታ ማንሳተውበት ነበር። ናቢ ኬታ ለሊቨርፑል የሚጫወት በትልቅ ደረጃ የሚጫወት ተጫዋች ነው እና የእርሱስ ነገር አያሳስባቸውም ወይ የሚል ነገር ተጠይቆ ያው ለማንም የተለየ ትኩረት እንደማያደርጉና እንደ ተጫዋች ብቻ ሳይሆን እንደ ቡድን ግብፅን የመሰለ ትልቅ ቡድን አሸንፈናል እና ጠንካራ ብሔራዊ ቡድኖችን በገጥመን እናውቃለን ከዚህ ቀደም፣ ስለዚህ ይሄኛውም የተለየ አይሆንም የሚል ነገርን እንደዚሁ አንስቷል። በዚህ ጨዋታ ላይ በኢትዮጵያ ብሔራዊ ቡድን በኩል በሁለት ቢጫ ቅጣት ምክንያት የማይሰለፈው ምኞት ደበበ ብቻ ነው። ሌሎቹ ተጫዋቾች ከቅጣትም ከጉዳትም ነፃ ሆነው በዚህ ጨዋታ ላይ እንደሚሰለፉ ነው የታወቀው። ከዚህ ጨዋታ አስቀድሞ እንግዲህ የጨዋታ ቅድመ ስብሰባ ይደረጋል እና በዚህ የጨዋታ ቅድመ ስብሰባ ላይ ግሬት ፔቨሬ ቡድን በዛሬ ምሽቱ ጨዋታ ቢጫ መለያ
ቀይቁም ታና ቢጫ ካሶታን ያደርጎ ደሜዳ እንደሚገባ የተነገረ ሲሆን ግን ደግሞ ቀይ መለያ ቢጫ ቁምጣና አረንጓዴ ካሶታን በመልበስ ወደ ሜዳ እንደሚገቡ ነው የሚጠበቀው። ከዚህ ጨዋታ ጋር በተያያዘ የጊኒ ቢራይ ቡድን አሰልጣኝ የሆኑት ካባዲያው አራም እንደዚሁ መግለጫ ሰጥተዋል። አጭር የዝግጅት ጊዜ ነበረን ለሁለተኛው ጨዋታ እንደዚሁ አጭር ቀን ነው የሚኖርን ስለዚህ እኛም ሆነ ኢትዮጵያ ቢራይ ቡድን ያንን መላመድ አለብን የኢትዮጵያ ቢራይ ቡድን እና ከብራለን ከሩዋንዳ ጋር ያደረጉትን ጨዋታ አይተናል። ኳስን ይዘው መጫወት እንደሚፈልጉም እንደዚሁ ተረድተናል። ግን ከጨዋታው ነጥብ ይዘን ለመውጣት ነው ሁያምን ሞከረው የሚል ነገር እንደዚሁ አንስተዋል። ልክ እንደ ኢትዮጵያ ቢራይ ቡድን ሁሉ የጊኒ ቢራይ ቡድንም ከሜዳው ውጪ ነው የሚጫወተውና ይሄኛው ጨዋታው የዛሬው ጨዋታ እንደ ባለሜዳ እንደመቆጠራቸው መጣን ያው በሜዳችን ብናደርግ ኖሮ የደጋፊ አድቫንቴጅን እናገኝ ነበር። ግን ያንን ማጣታችን በተወሰነ ደረጃ ሊጎዳን ቢችልም አሸንፈን ለመውጣት እንጫወታለን ህዝባችንን ለማስደሰት እንጫወታለን የሚል ነገርን እንደዚሁ አንስተዋል። በራይ ዞኖቹ የሚል ተከጽላለው ቡድኑ በመጨረሻው ፊፋ የሀገራት ደረጃ ሰንጠረዥ 83ኛ ደረጃ ላይ ተቀምጧል። ከአለም ከአፍሪካ ደግሞ እንደዚሁ በ10 ስድስተኛ ደረጃ ላይ የተቀመጠ ቡድን ነው። ይሄ ማለት ታሳስ 2022 እንግዲህ በፈረንጆቹ የመጨረሻው ወር ላይ በወጣው ማለት ነው በአፍሪካ ዋንጫ ለ14ኛ ጊዜ ለመሳተፍ ነው እንግዲህ ጊኒ በዚህ የማጣሪያ ሂደት ውስጥ የምትገኘው። አንድ እንግዲህ 3 ነጥብና ምንም የግብ ክፍያም ሆነ የግብዳ ሳትይዝ ነው ጊኒ በምድቡ 3ኛ ደረጃ ላይ የተቀመጠችው እና ዛሬ ምሽት በሚደረገው ጨዋታ ላይ ማን ያሸንፋል የሚለው ነገር ነው የሚጠበቀው። ግን ኮዲሁ አስቀድመን ለብሔራዊ ቡድናችን መልካም እድልን መልካም ውጤትን እንመኛለን። ትላንትና እንደዚሁ በአውሮፓ ዋንጫ የማጣሪያ ጨዋታዎች ተደርገው ነበር። እንግዲህ ትላንትና ምሽት ነው መደረግ የጀመሩት እና ጀርመን ለምታስተናግደው የ2024ቱ የአውሮፓ ዋንጫ ለማለፍ የሚደረጉ ማጣሪያ ጨዋታዎች ናቸው። ተጠባቂ የነበረው የጣሊያንና የእንግሊዝ ጨዋታ በስታዲዮ ዲየጎ አርማንዶ ማራዶና ነበር የተደረገው ኔፕልስ ላይ። ዘንድሮ ናፖሊ እጅግ በጣም ብዙ አስደናቂ ነገሮችን እየሰራበት ባለበት ሜዳ ማለት ነው። ግን እንግሊዝ በዚህ ጨዋታ ላይ አሸንፋ ወጣለች እና ደግሞ ከ61 ዓመት በኋላ ነው እንግሊዝ ለመጀመሪያ ጊዜ ጣሊያንን ማሸነፍ የቻለችው። ለእንግሊዝ ብሔራዊ ቡድን ዴክላን ራይስ እና ሃሪ ኬን ናቸው ጎሎችን ያስቆጠሩት 13ኛው እና 44ኛው ደቂቃ ላይ። ግን ማቴዮ ሬቴጉይ 56ኛ ደቂቃ ላይ ጣሊያንን በዜሮ ከመሸነፍ የታደገች ጎል አስቆጥሯል። ይህ ጨዋታ የመጨረሻው ወይም ደግሞ ያለፈው የአውሮፓ ዋንጫ የፍጻሜ ጨዋታ እንደነበር እናስታውሳለን። እነዚህ ሁለት ሀገራት በዌምብሌ ላይ በፍጻሜው ተገናኝተው ጣሊያን በመለያ ምቶች አሸንፋ የአውሮፓ ሻምፒዮን እንደነበረች ይታወቃል። እንደውም እንግሊዛውያን የእግር ኳስ ደጋፊዎች አጠቃላይ የእንግሊዝ እግር ኳስ አንድ ታዋቂ መዝሙር አላቸው እስካሁን ድረስ እውን አልሆነላቸውም እንጂ ኢትስ ካሚንግ ሆም ወይም እግር ኳስ ወደ ቤቱ እየመጣ ነው የሚል መዝሙር አላቸው። በትልልቅ ቶርናመንቶች ላይ ተሳትፈው ገና ከምድብ ሲያልፉ ጥሎ ማለፍ ዙሮች ላይ ሲገቡ በተለይ ደግሞ የመጀመሪያውን ዙር ጥሎ ማለፍ ሲሻገሩ በቃ ዋንጫውን አነሳ ነው በሚል እንደዚህ አይነት መዝሙሮች ይዘምሩ እንደነበር ይታወቃል። እና ልክ ለፍጻሜ ሲደርሱ እና ደግሞ የፍጻሜ ጨዋታ ዌምብሌ ለንደን ላይ እንደሚደረግ ሲያውቁ ደግሞ ኦልሞስት እርግጠኞች ሆነው ነበር። ግን ጣሊያን ያ አስደናቂ የነበረው ቡድን ለበርካታ ጨዋታዎች ሳይሸነፍ ተጉዞ የነበረው እና በብሔራዊ ቡድን ደረጃ በርካታ ጨዋታዎችን ያለመሸነፍ ክብረ ወሰን የያዘው የጣሊያን ብሔራዊ ቡድን አሸንፏቸው እንደነበር ይታወሳል። እና ትላንትና ያንን ሽንፈታቸውን ለመበቀል እንደዚህም ደግሞ የእንግሊዝ ብሔራዊ ቡድን ከ1961 ጀምሮ ጣሊያንን ያለማሸነፉን መጥፎ ታሪኩን ለመቀየር እና የአውሮፓ ዋንጫ የማጣሪያ ጉዟቸውን ደግሞ በድል እና አስተካክለው ለመጀመር ቆርጠው የገቡ ነበር የሚመስሉት። ከጨዋታው ጅምር አንስቶ የእንግሊዝ ብሔራዊ ቡድን አጠቃላይ በጨዋታው እንቅስቃሴ ላይ የበላይነት ነበረው ብሎ ማንሳት ይቻላል። በአጠቃላይ በእርግጥ ከጨዋታው ማስቀድሞ ሮቤርቶ ማንቺኒ የጣሊያን ብሔራዊ ቡድኑ አሰልጣኝ ልክ እንደ እንግሊዝ ብሔራዊ ቡድን እኔም የምጠራው እና ብዙ አማራጭ ያለው ስብስብ ቢኖረኝ የሚል ነገርን ሲያነሱ ነበር። የጣሊያን ተጫዋቾች በጥራትም እንደዚሁም ደግሞ በብዛትም በየቦታዎች ላይ በአማራጭነት ማነስ አሳሳቢ የሆነ መጥቷል። በእርግጥ የጣሊያን ሴሪያ ላለፉት ዓመታት እጅግ በጣም አዝናኝ የሆነ እና ደግሞ ብዙ አስደናቂ ከዋክብትን እያስመለከተን የሚገኝ ቢሆንም በተለየ ተብሎ ሊጠሩ የሚችሉ የሊጉ ተጫዋቾች እዛው ጣሊያን ውስጥ የሚጫወቱ እና ደግሞ ይሄ የጣሊያን ዜግነት ያላቸው ሳይሆኑ ከጣሊያን ውጭ ናቸው። ለምሳሌ ዘንድሮ በጣም አስደናቂ በሚባሉ ናፖሊ ውስጥ በጣም ድንቅ ነገርን እያደረጉ የሚገኙት ክቪቻ ክቫራስኬሊያ እና ቪክቶር ኦሲምሄን ጆርጂያዊ እና ናይጄሪያዊ ናቸውና
በተለይ ደግሞ በማጥቃት መስመር ላይ የጣሊያን ብሔራዊ ቡድን ያለበት ድክመትና ውስንነት በቀጣይ በሚያደርጋቸው ጨዋታዎች ዋጋ እንዳያስከፍለው እንደዚሁ ያሰጋል። በትላንትናው ጨዋታ ላይ ለጣሊያን ጎል ያስቆጠረው ማቴዎ ሬቴጊ ለመጀመሪያ ጊዜ ነው እንግዲህ የአዙሪን ማሊያ የለበሰው ወይም ለጣሊያን ብሔራዊ ቡድን የመጀመሪያ ጨዋታውን ያደረገው። ከዛ ውጭ ፖርቹጋል እና ሊስተንስታይን ያደረጉትም ደግሞ ጨዋታ ነበር። ይህንን ጨዋታ ፖርቹጋል 4-0 አሸንፋለች። በዚህ ጨዋታ ላይ መግቢያችን ላይ እንዳነሳነው ክርስቲያኖ ሮናልዶ በፖርቹጋል መለያ 197 ጨዋታዎችን አድርጎ በወንዶች የብሔራዊ ቡድን እግር ኳስ ታሪክ ለብሔራዊ ቡድን በርካታ ጨዋታዎችን ያደረገው ቀዳሚው ተጫዋች ሆኗል። የነ ክብሮሰን ይዞ የነበረው ኩዌታዊ ባድር አልሙጣዋ ነበር። ከ2003 አንስቶ በእንግሊዝ ለኩዌት 196 ጨዋታዎችን አድርጎ ነበር። ክርስቲያኖ ሮናልዶ ትላንትና ምሽት 197ኛ ጨዋታውን በማድረግ በታሪክ በርካታ ጨዋታዎችን ያደረገ ብሔራዊ ቡድን ተጫዋች ሆኗል። እና እንደ አውሮፓውያን አቆጣጠር ነሐሴ 22/2003 ፖርቹጋል ካዛክስታንን 1-0 ባሸነፈችበት የወዳጅነት ጨዋታ ላይ በሁለተኛው አጋማሽ ተቀይሮ ከገባ በኋላ አንድ ብሎ የጀመረው ብሔራዊ አገልግሎቱ እንግዲህ ትላንትና 197ኛ ላይ ደርሷል። በዚህም አጠቃላይ ያስቆጠራቸውንም ጎሎች 120 ደርሷል። አስቀድሞ የአሊዳይን ክብሮሰን እንደሰበረ እናውቃለን። በወንዶች ብሔራዊ ቡድን በርካታ ጎሎችን የማስቆጠር ክብሮሰን እንግዲህ አምና እንዳሻሻለ እንደዚሁ ይታወሳል። እና በ197 ጨዋታዎች 120 ጎሎችን አስቆጥሮ 43 አሲስቶችም ነበሩት። ትላንትና ያስቆጠራቸውን ሁለት ጎሎች ጨምሮ ማለት ነው። ሌሎችም ደግሞ ጎሎች ጆዋ ካንሴዮና በርናርዶ ሲልቫ ናቸው። 8ኛውና 47ኛው ደቂቃ ላይ ያስቆጠሩት። ክርስቲያኖ ሮናልዶ 51ኛውና 63ኛው ደቂቃ ላይ ነው ግሪ ጎሎችን ያስቆጠረው። የ51ኛው ደቂቃ ጎሉ ከፍጹም ቅጣት ምት የተገኘች ነች። 63ኛው ደቂቃ ላይ ደግሞ ከቅጣት ምት ነው ጎል ያስቆጠረው። እና እጅግ በጣም አስደናቂ የሚባል ምሽትን ነው አጠቃላይ ፖርቹጋል ያሳለፈችው። እንግዲህ ማርቲኔዝም አዲሱ አሰልጣኝም እንደዚሁ በድል ጀምረዋል የፖርቹጋል ብሔራዊ ቡድን አሰልጣኝነታቸውን። ከዛ ባሻገር ዴንማርክም እንደዚሁ ፊንላንድን የገጠመችበት ጨዋታ ነበር። ይህንን ጨዋታ 3-1 አሸንፋለች። ራስሙስ ሆይሉንድ ሃትሪክ ሰርቷል በትላንትናው ጨዋታ ላይ ለዴንማርክ 3 ጎሎችን አስቆጥሮ። ኦሊቨር አንትማን ነው የፊንላንድን ብቸኛ ጎል ያስቆጠረው። ሰሜን አየርላንድ ደግሞ ሳን ማሪኖ 2-0 አሸንፋለች። ስሎቬኒያ ካዛክስታን 2-1 እንደዚሁ ያሸነፈችበት ጨዋታ ነበር። ሰሜን መቄዶኒያ ከማልታ ጋር ያደረጉት ጨዋታ በሰሜን መቄዶኒያ 2-1 አሸናፊነት ሲጠናቀቅ ስሎቫኪያና ሉክዘምበርግ እንደዚሁ በጨዋታቸውን 0-0 ነው ያጠናቀቁት። በአቋመ ፍትሻ ጨዋታ ደግሞ ትላንትና ምሽት በአርጀንቲናና ፓናማ ያደረጉት ጨዋታ ነበር። በዚህ ጨዋታ ላይ አርጀንቲና 2-0 አሸንፋለች። ሊዮኔል ሜሲ እንደዚሁ ጎል አስቆጥሯል 89ኛው ደቂቃ ላይ። አስቀድሞ ግን ቲያጎ አልሜዳ ቡድኑን መሪ አድርጎ ነበር፣ አርጀንቲና መሪ አድርጎ ነበር። እና የዓለም ሻምፒዮን ከሆኑ በኋላ ያደረጉት የመጀመሪያ ጨዋታ ነው፣ በደጋፊዎቻቸው ፊት ያደረጉት የመጀመሪያ ጨዋታ ነው። እና ለደጋፊዎቹም አጠቃላይ ደግሞ ለተጫዋቾቹም ስሜት ቀስቃሽ የነበረ በበጎነት ስሜት የሚሰጥ አይነት የነበረ ምሽት ነበር የትላንትናው ምሽት። ከጨዋታው መጀመር አስቀድሞ የአርጀንቲና ብሔራዊ ቡድን ሲዘመር ሊዮኔል ሜሲ ልጆቹን ይዞ ነበር ወደ ሜዳ ገብቶ የነበረው። ከዛ ባሻገር ግብ ጠባቂው ኤሚሊያኖ ማርቲኔዝም በስሜት ውስጥ ሆኖ ሲያለቅስም ጭምር ተመልክተናል። እና ከዛ በኋላ ግን አጠቃላይ በነበረው የጨዋታ ሂደት የአርጀንቲና ብሔራዊ ቡድን ጥቂት ተፈትኖ ነበር በፓናማ። ምንም እንኳን በጨዋታው ብልጫ ቢኖረውም የጎል እድሎችን ፈጥሮ ጎሎችን በማስቆጠሩ በኩል በአንዳንድ ረገድ እድለኛ አልነበረም። ለምሳሌ ሊዮኔል ሜሲ የግቡ እንግዲህ አግዳሚ የገጨበት ኳስ ነበር። ከዛ ውጭ ሌሎችም ተጫዋቾች ያደረጓቸው ሙከራዎች ነበሩ፣ ግን በትላንትናው ጨዋታ እንደዚሁ አሸንፈው ወጥተዋል። ሊዮኔል ሜሲም ለብሔራዊ ቡድን 179ኛ ጨዋታውን አድርጎ 173ኛ ጨዋታውን አድርጎ 99ኛ ጎሉን ነው ያስቆጠረው። እና አርጀንቲና ከዓለም ሻምፒዮንነቷ መልስ ያደረገችውን ጨዋታ 2-0 አሸንፋለች። ባየር ሙኒክ ዩሊያን ናግልስማንን ማሰናበቱን ትላንትና ምሽት እንደዚሁ ይፋ አድርጓል። በእርግጥ ለአሰልጣኙ በይፋ የስንብት ደብዳቤያቸው የሚሰጣቸው ዛሬ እንደሆነ ነው የተነገረው። የጀርመኑ ክለብ የ35 ዓመቱን አሰልጣኝ ከዚህ ከብሔራዊ ቡድን ጨዋታዎች መልስ ከሚመጡበት ጨዋታዎች አስቀድሞ ነው እንግዲህ ያሰናበታቸው። ሐምሌ 2021 ላይ የተቀጠረው ናግልስማን አጠቃላይ 84 ጨዋታዎችን አድርጎ 71.4% የማሸነፍ ንጻሬ ነበረው። አጠቃላይ 60 ጨዋታዎች እንደዚሁ አሸንፏል። በዋነኝነት ለስንብቱ ምክንያት ተደርጎ የተቀመጠው ቡድኑ በተለይ ደግሞ በሀገር ውስጥ ጨዋታዎች ላይ በነበረው ውጤትና ከዚህ ቀደም በነበረው የበላይነት ልክ ላይ አይገኝም እና ይህም ደግሞ ያሳስበናል ብለው ነው እንግዲህ እግር ኳስን ተጫውተውት እንደዚሁም ደግሞ አስተዳድረውትም በደንብ የሚያውቁትና ጤናማ ሊባል የሚችል አስተዳደር ባየር ሙኒክ ቤት ውስጥ የመሰረቱት የባየርን ባለስልጣናት ያስታወቁት።
ዘንድሮ በቡንደስሊጋው በባየር ሌቨርኩሰን 2 ለ1 በሞንቼግላድባስ 3 ለ2 እንደዚሁ ነው በኦክስበርግ 1 ለ0 ተሸንፏል። በደር ክላሲከር ደግሞ ሲግናል ኢዱና ፓርክ ላይ አቻ እንደወጣ ይታወቃል። ምናልባት ከዛ ጨዋታ በኋላ ነው እንግዲህ ባየር ሚኒክ ዩለን ነግርስማን ስለማሰናበት ማሰብ የጀመረው። 25ኛ ሳምንት ላይ ባደረገው የቡንደስሊጋ 25ኛ ሳምንት ላይ በደረሰው የቡንደስሊጋ ውድድር የዘንድሮ ውድድር ዘመን ከቦሩሲያ ዶርትመንድ በአንድ ነጥብ አንሶ 52 ነጥብ ይዞ ሁለተኛ ደረጃ ላይ የሚገኘው ተከታዩ ኡኒዮን በርሊን ደግሞ በአራት ነጥብ አንሶ ብቻ ነው የተቀመጠውና ይህም ስጋት ያስገባቸው ይመስላል። ከሁሉ በላይ ግን በአውሮፓ ቻምፒየንስ ሊግ ግሩፕ ፍጻሜ ከማንቸስተር ሲቲ ጋር የሚጫወቱ ሲቲ ደግሞ አርቢ ላይፕዚግን 7-0 ያሸነፈበትን ጨዋታም ተመልክተዋል የባየርን ባለስልጣናትና በዚህም የተነሳ ቶማስ ቱኸልን እንግዲህ የተሻለ የሚባል ልምድ ያለውን ቶማስ ቱኸልን በቀጣይ በአሰልጣኝነት እንደሾሙ ይፋ ሲደረግ ሰኞ ዕለት እንግዲህ የቀድሞ የቦሩሲያ ዶርትመንድ አሰልጣኝ ቶማስ ቱኸል የባየር ሙኒክ አሰልጣኝ ሆኖ የሚሾሙ የእንግሊዝ ፕሪሚየር ሊግ የካቲት ወር ምርጥ ተጫዋቾችና አሰልጣኞች እጩዎች ይፋ ተደርገዋል። በወሩ ቡካዮ ሳካ በእጩነት ተይዟል። በተሰለፈባቸው አራት ጨዋታዎች በአምስት ግቦች ላይ በቀጥታ ተሳትፏል። ይህ እንግሊዛዊ አጥቂ ትላንትና ምሽትም አገሩ እንግሊዝ ስታሸንፍ እጅግ በጣም ጥሩ የሚባል እንቅስቃሴ እንደነበረው ማንሳት ይቻላል። መሐመድ ሳላህ፣ አሌክሳንደር አይሳክ፣ ሊያንድሮ ትሮሳርድ፣ ታይሮ ሚንግስ እና አሌክሲስ ማካሊስተር ሌሎች በእጩነት የተያዙ ተጫዋቾች ናቸው። በአሰልጣኝነቱ በኩል ሚኬል አርቴታ፣ ፔፕ ጋርዲዮላ፣ ኡናይ ኤሜሪ እና ሮቤርቶ ዲዘርቢ የብራይተን ኤንድ ሆቭ አልቢዮን አሰልጣኝ በእጩነት እንደዚሁ መያዛቸው ተሰምቷል። ከማንቸስተር ዩናይትድ ጋር በተያያዘ እንግዲህ ሰር ጂም ራትክሊፍ እና እንግዲህ ሼህ ጃሲም ማንቸስተር ዩናይትድን ለመግዛት በጨረታ ውስጥ እንደሆኑ እንደዚሁ እናስታውሳለን። ግን ደግሞ አንድ ቶማስ ዚሊያውስ የተሰኘ ፊንላንዳዊ ባለሀብት ማንቸስተር ዩናይትድን ለመግዛት ፍላጎት እንዳለው እና በቀጣይ ሰዓታትም ምናልባት የግዢ ጥያቄውን በይፋ እንደሚያቀርብ ነው እየተነገረ የሚገኘው። ይህንን የማንቸስተር ዩናይትድን ለመግዛት በእርግጥ ሌሎችን ባለሀብቶች በቀጣይ ጥያቄ ያቀርባሉ ተብሎ ነው የሚጠበቀው። እስከ ረቡዕ ምሽት ድረስ ነበር እንግዲህ ፕሮፖዛላቸው እንዲያስገቡ ቀነ ገደብ ተቀምጦ የነበረው። ግን ደግሞ ይህንን ቀነ ገደብ ለተጨማሪ ቀናትና ሰዓታት ማራዘማቸውን ተከትሎ ሼህ ያሲን በተለይ ዛሬ ምናልባት እስከ ምሽት ድረስ እጅግ የተሻሻለ እና ምናልባትም የግሌዘር ቤተሰቦችን ሊያጓጓና ሊያማለል የሚችል ከፍ ያለ ገንዘብ እዳቸውንም ሙሉ በሙሉ የሚከፍል አይነት ገንዘብ ለማቅረብ ስለመዘጋጀታቸውም እንደዚሁ ተሰምቷል። የአውሮፓ እግር ኳስ ማህበራት ህብረት ደግሞ ባርሴሎና ላይ ምርመራ ስለመጀመሩ እንደዚሁ እየተነገረ ነው የሚገኘው። በዋነኝነት ኔግሬራ የተባሉ የቀድሞ የስፔን ላሊጋ ዳኛ ከባርሴሎና ጋር የተለየ የሚባል የጥቅም ትስስር ነበራቸው። ባርሴሎና ለእኚህ ዳኛ ያልተገባ ክፍያ በመፈጸም ጨዋታዎች ላይ የዳኝነት መዳላቶች ወይም ደግሞ በበጎ መልኩ ውጤቶች ወደ ባርሴሎና እንዲወግኑ ለማድረግ ሲሞክሩ ነበር በሚል ነው እንደዚሁ የተለያዩ መረጃዎች ወጥተው ከዛ በኋላ የስፔን እግር ኳስ ማህበር፣ የስፔን ላሊጋ፣ የስፔን አቃቤ ሕግን ጨምሮ ይህንን ጉዳይ ሲመረምሩት የቆዩት አሁን ደግሞ የአውሮፓ እግር ኳስ ማህበራት ህብረት እዚህ ለምርመራ ጀምሯል። እውነት ባርሴሎና በዚህ ጉዳይ ጥፋተኛ ሆኑ የሚገኝ ከሆነ በጣም ከፍ ያለ ቅጣት ነው የሚጠብቀው። ማድሪድም የራሱን ግፊት እያደረገ ነው። በትክክል ማድሪድ በቦርድ ደረጃም ጭምር ነው ግፊት ለማድረግ እየሞከረ የሚገኘው ና ይህ ነገር እንግዲህ በቅርቡ ከቢሊዮን ዩሮዎች እዳ እየተላቀቀ ለመጣው ባርሴሎና ሌላ ደግሞ ዱብ እዳ ነው የሚሆነው። ሊዮኔል ሜሲ ለመመለስ ጥረት እያደረጉ በዚህ በውጤቱም ረገድ እጅግ በጣም እየተሳካላቸው ነው የሚገኘው በቻቪ ሄርናንዴዝ ስር እና ልክ እንደ ዩቬንቱስ ካልሽፖሊ ለዩቬንቱስ እንደተቀጣው አይነት ከላሊጋው እስከ መውረድ ሊያደርስ የሚችል አይነት ከባድ ቅጣት ሊጣልበት እንደሚችልም ነው እየተነገረ የሚገኘው አዳራች።